ከምሽቱ 12 ሰዓት ከደማ ላይ ነው በልጄ ላይ ጥቃት ይደርስ። በቅርብ ሰው ነው? አዎ በጎረቤት ልጅ ነው። እሱ እንግዲህ በዛን ጊዜ 16 ተብሎ ነው የቀረበው። እሱ በትክክል ማወቅ አልችልም። እኔ ግን 11 አመት 11 አመት ነው። ያው ወደ አልጋ ላይ ጥላት ግብረሰዶ ማለት ነው። ግብረሰዶ ጭራሽ። አዎ ግብረሰዶ 200 ብር ለፍርድ ቤቱ ቅጣት እንዲከፍል ተደርጎ 1000 ብሩ ለሁለት አመቱ ገደብ ሲያልቅ ተመላሽ ይሆናል ተብሎ በሁለት አመት ገደብ ተለቀቀ። አካላዊ ስነልቦናዊ ጉዳት የሚተካ አይደለም። አይደለም። ወይዘሮ አዳንሽ ነበረች በዛን ሰዓት። አዎ ከዛ አስገባው እሷ ጋር ማንንም ያደርስ ይሄላ ጠቅላይ ሚኒስቴር ቢሮም ይጃለው እሳቸውም ጋር ሲሄድ ከታች ነው የመለሱኝ። እኔ እሳቸውን ማግኘት ነው የምፈልገው አልኩት። ቃብይን ማግኘት ፈልጋለሁ። ፍቱ ላይ ስትሄድ ካንድም ሁለት ዳኛ እኔ እንዴት አይነት ስሜት እንደተሰማቸው አላቀም። እውነት እኔ የድሜ ልክ ጸጸት ይሆንባቸዋል ብዬ ነው ማስበው። እኔ አሁን ፍትህ ቢኖር እንደገና ወደ ኋላ ፋይል የሚታይ ቢሆን በጣም ደስ ይለኛል። በጣም ማለት ነው። 4 አመት ማለት ትላንትና ነው። ሰላም ሰላም ጤና ይስጥልን የተወደዳችሁና የተከበራችሁ የኢትዮኢንፎ ቤተሰቦች እንዴት አላችሁ? በያላችሁበት ያለም ጫፍ ሰላም ፍቅር ጤና ተሆኑ ዘንድ ዘወትር ምኞታችን ነው። ዛሬም በአንድርሰ ጉዳይ ተገናኝተናል። ከኢትዮኢንፎ ቤተሰብ ሁለተኛ ደግሞ ከዚህ ቀደም ያያችሁት ፕሮግራሞች ላይ ሰዎችን ተገቢውን ፍትህ ተገቢውን ነገር እንዲያገኙ ከማድረግ አንጻር የበኩሏን አስተዋጽኦ ስታደርግ ከቆየች ኮይዘሮ ራሂል ጋር ቆይታን እናደርግ እዚህ ተገኝተናል። እሷም እኔም የምናገረው እኔም ለቀሪው የህብረተሰብ ክፍል የሚያስተምር ጉዳይ አለኝ ብላ ወዳ ፈቅዳ ያው ቤቷ ተገናኝተናል። ከሷ ጋር የምናደርገውን ቆይታ ተጋበዙ ዘንድ ኮዲዮን ጋብዛለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። በቆይታችን መሃል በመናነሳቸው ርዕሰ ጉዳዮች ላይ ሐሳብም አስተያየቶቻችሁን በሐሳብ መስጫ ሳጥን ላይ አስፍሩልን። እናንተም ተመሳሳይ ጉዳይ አውቃለሁ፣ ተመሳሳይ ማህበራዊ ነገር ሰምቻለሁ አይቻለሁ ብላችሁ ካላችሁ በ0932024242 በ0911132069 ላይ ደውላችሁ ሐሳብ አስተያየቶቻችሁን ልታደርሱን ትችላላችሁ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ስለምትቆዩ ክብረት ይስጥልን። እንዴት ነሽ? እግዚአብሔር ይመስገን። እንግዲህ ስንገናኛውን ለሶስተኛ ጊዜያችን ነው። እጅግ በጣም ከልብ አድርገን ነው እናመሰግነው። እናመሰግናለን። ኃላፊነት አለብኝ እኔም ለቀሪው ማህበረሰብ የሚሆን ነገር ከኒሆት እንዲማር መፈልገው ነገር አለ ብለሽ እንድንጫወት ስለጋበዝሽንና እዚህ ድረስ ስለጠራሽን ከልብ አድርገን ነው እናመሰግነው። እናመሰግናለን። ዛሬ ለሚያቀሽ ሰው ራስሽን አስተዋውቂልን። እሺ፣ ራሂል መንገሻ እባላለሁ። መልካም። ምንድን ነው የሆነው ነገር? ምንድን ነው እስቲ በህይወት መካከል የገጠመሽ ነገር? አዎ፣ በህይወት መካከል የገጠመኝ እንግዲህ በ2010 የካቲት ወር ላይ ነው። የካቲት 11 ላይ ነው እና ከምሽቱ 12 ሰዓት ገደማ ላይ ነው በልጄ ላይ ጥቃት የደረሰው። ወንድ ሴት ልጅ? ሴት። ሴት ልጅ ላይ? የት? እዚሁ አብነት እዚሁ አካባቢ ጌጃ ሰፈር። በቅርብ ሰው ነው? አዎ በጎረቤት ልጅ ነው። በጣም ቅርርቦሽ ካለን በጣም ከምንግባባ አንድ ያው እንደ ቤተሰብ ከሆን ነው ልጅ ነው። የስንት የስንት አመት ልጆች ነበሩ? እሱ እንግዲህ በዛን ጊዜ 16 ተብሎ ነው የቀረበው። እሱ በትክክል ማወቅ አልችልም። እኔ ግን 11 አመት 11 አመት ነው። 11 አመት ምንድን ነው ማለት? እስቲ እንዴት ነበር የሆነው ቀኑ? ትምህርት የለም? እሁድ ቀን ነበረ። ከእሁድ እኔ አጋጣሚ ትንሽ ለቅሶ ገጥሞኝ ራቅ ወዳለ ቦታ ሄጄ ነበረ እና ያው በፊት ለፊት በሁለት ቦታ ነበር መውጫ በር ያለው እና በጓሮ ያው ከልጆች ጋራ ከኩዮቿ ጋር እየተጫወተች ነበረ። ወደ 11 ሰዓት ተኩል አካባቢ እየተጫወተች ነበረ። በዛን ሰዓት እነሱ እሱ ደግሞ ቤት ውስጥ ነበረ ልጁ ማለት ነው። ያው እናት የለችም፣ ቤተሰብ የለም፣ ብቻውን ነበር የነበረው። እንግዲህ ከጎረቤት ሞባይል አቀብኝ ነው ያላት፣ አምጭልኝ
ቻርጅ ዛስክ ሰክቻለውና አምጭልኝ ሲላት ያው እሺ ብላ ሁሌም ምትገባበት ቤት ሁሌም ምገባበት ስለሆነ እነሱም እኛም እንሄድበት ስለሆነ ያው ምንም ጥርጣሪ አይኖራትም ለማለት ነው። ገባች እንግዲህ ስገባ በዘንሳት ሁለት ብረት በር ነው ያላቸው የብርጩ በርና የውስጥ በር ብረት በር አለ ሁለቱን ነው የዘጋባት ያው ዘክቶ እንግዲህ ያው ዳልጋ ላይ ጥላት ብረሰዶ ማለት ነው ብረሰዶ ጭራሽ አዎ ብረሰዶ ምንድነው እሺ ከዛስ በኋላ ምን አደረጋችሁ ከዛም በኋላ ያው በቃ 12 ሰዓት ላይ ነው ድርጊቱ የሆነው ከዛ ያው አይኗ ቀልቷል ራሴን አመመኛለች እኔም ደግሞ ወደ 12 ሰዓት ላይ ቤት ስመጣ ተኝታለች እና ቀስቅሼ ነይ ራት ብዬ ምናምን ስላት አይ ራሴን አሞኛል አለች እኔም አሞኝ ስለነበር ቁቦታ ለቅሶዬ እንዳልኩ ስለነበረ ብዙም ትኩረት አልሰጠኋትም ያው ተኛሁ በቃ ራት ብሉ ብዬ ልጆቹን ተኛሁና በአራት ሰዓት ላይ ነው ያው ሲያማት እንደገና እህቷን ቀስቅሳ እንደዚህ ሆኛለሁ እና አሞኛል አለቻት በግልጽ ነገረች አዎ ከዛ ከምሽቱ አራት ሰዓት ማለት 12 ሰዓት ተፈጽሞ አራት ሰዓት ላይ ከዛ በኋላ ነው ቀጥታ መተው ሲቀሰቀሱኝ እኔ በቃ አንቀልፍ ላይ ስለነበርኩኝ ምንድነው ምን ሊነበረው በቃ ምን ችግር ገጠመው ሞተር ሳይክል ይነዳ ነበርና ምን ገጠመው በቃ ምን የሆነ ነገር ሆነ የሚል ነገር ነበር እኔ እናቱ እንዳትሰማ ነው መላቸው በእንቀልፍ ልብዩኝ ማለት ነው ችግር የገጠመው ነገር ነው መሰለኝ ከዛ አራ አይደለም እንደዚህ ነው ሲሉኝ አላመንኩ ከዛ አጋጣሚ አባቷ ነበረ ድግ ብሎ በእንቀልፍ ልብ ተነስተ ሄዶ የነሱን በር ያንኳኳል አንድ ይፈልጋለው ልጁን አላት እናቱን ማለት ነው ከዛ ተጠራና መጣ በዛን ሰዓት ነው እኔ ራሴ ከእንቀልፍ መንቃት የጀመርኩት ከዛ በኋላ ነው አሁን ልክ ሲመጣ ሲቆም ምን አርገህ ነው ያልኩት ምንድን ነው ያረከው ስለው አረኔ ምንም አላረኩም አለኝና አንተ እንደዚህ አርጋል ሁነት በቃ ግራ ነው የገባኝ ምክንያቱም ማልጠበቀው ነገር ነው የሆነብኝና ከዛም በኋላ በቃ ያለ ከዛ እናትየው መጣች ምንድነው ስለው አይ እንደዚህ አረክ ይያሉኝ ነው እኔ ያላረኩትን አደረክ ይያሉኝ ነው ሲሉ አይ የኛ ልጅ አይመለከተው ዲዛይን ልጅ የኔ ልጅ አይፈጽም ስለዚህ ያደረጋት ካለ ሌላ ሰው ጋር ተገናኝታ ከሆነ ጠይቁ እንጂ እኛን አይመለከትም አለችና ታይ ያልኳት በቃ ይታየኝ ቅርብታችን ነገር ታይቶ ይነበርና ታይ ያልኳት ማለት እናውራበት አልኳት ብናወራ ይሻልሻል ምክንያቱም ብናውራበት አልጠብቅም ነበር ከሷ ማለት ነውና እናውራ ባትጂ ይሻላል አልኳት እኛን አይመለከተም ስትለይ በቃ ቀጥታ ወደ ሐኪም ቤት ነሄድ ነው ጤና ጣቢያ ሄድን ጤና ጣቢያ መጀመሪያ አብነት ቦሎን ጣቢያ አብነት ሆስፒታል ሄደን ካብነት ይሄ ወደ መንግስት ሆስፒታል ነው ተባለ እዛ ወደ ጤና ጣቢያ ደግሞ ወደ ጋንዲ ሪፈር አረገ ከዛ ከጋንዲ ሄደን ያስኪሁን ጋንዲ እስክንድርስ ድረስ ከምሽቱ 6 ሰዓት ሆነ የድንጋጤያችን ብዛት ሳንቲም ማሊያዝንም በግር ነበር ምን ጓዘው ማለት ነውና በግር እየተጓዘን ትራመድ ነበር ወይስ እንደዋዘለች አው ያው ትራመዳለች እየተራመደች ቁጭም ይያለች እየተራመደች ይዛናት ሄድን ጋንዲ ደረሰን ጋንዲ ስንደርስ 6 ሰዓት ከምሽቱ ሆነ እዛ ምርመራ ተደረገ አሁን ይሄ እንደገና ወደ ጥቁር አንበሳ ያስፈልጋል በመሳሪያ መተየት አለባት ተብሎ እንደገና እነሱ ከጋንዲ ግን በአምፑላንስ ሐኪሞቹም አብረው ሆነው መረጃውን እነሱ ስለሚይዙ አብረው ወደ ጋንዲ ወደ ጥቁር አንበሳ ሄድን ከጋንዲ እዛ ገባን እዛ ያው ምርመራ ተደረገ ውጤት ለነገ ነው ተባለ ከምሽቱ እንግዲህ 11 ሰዓት ያው አሁን በግራችን ወደ ቤታችን ተመለሰን ለሊት እዛ ከጥቁር አንበሳ ለሊት ገባን እንደገና ጠዋት ደግሞ 2 ሰዓት ላይ ደምንም ተሰጥ ነበር ፓስተር ነበር ምርመራውና እነሱ ከዛንም ይወስዱት ጧት በጧት እንድትደርሱ ተባለ ጧት ደሞ ተነስተን ደጋና ሄድን ያው ዛቆይቼ ወደ 6 ሰዓት ጨርሼ ሰጥተን ውጤቱ አልደረሰም ስንመጣ ደጋና እናትየው ደጋና ቤት መጣች ድጋሜ ማለት ነው
መጣችና ውጤት አሳዩኝ አለች። ምርመራውን አሳዩኝ አለች። ምን ያረጋግልሻል አልኳት። ምንች ልጅ አይደለም አይደል አልኳት። አዎ አይደለም አሽ በቃ የሰው ውጤት ማየት ምንም ጥቅም የለውም። ከሰላምታ መነጋገር አያስፈልግም። ብዙም ስድድቡሽ አያስፈልገንም። በቃ ያንቺን ቤትሽ እኛም ቤታችን አልኳት። መጀመሪያ ትጠየቅ ልጅቷ አለች። ምንም ትጠየቀው ነገር የላትም። ምንም እንጠይቀው ነገር የለንም። አንቺንም አንጠይቅም፣ እሷንም ምንጠይቀው ነገር የለንም። በቃ እኛ ልጅ ከሆንሽ ጥፋተኛ እኛ ልጃችንን ይዘን እንቀመጣለን። አንቺን ቤትሽ ተቀመጪ፣ ጨዋ ልጅሽን ይዘሽ አልኳት። ከዛም በኋላ እንደገና በቃ ድብድብ ለድብድብ መጣች። እንደዚህ ያዘች ልብሴን መደባደብ። እኔስ ቤት ውስጥ ነው የመጣችው። መማታትም መደባደብም አያቅትህም፣ ግን እንደዛ አይደለም። እኛ ለህግ የምንገዛ ሰዎች ነን። ወዳጅም ነበራችሁ? አዎ። እዛ ገና ደግሞ ቤተሰብ ነ ከቤተሰብ ከሆንከው ሰው ጋር ጎረቤት ከሆንከው ሰው ጋር ግን የችግር የሌላው ችግር ነው መሆን ያለበት እና እኔ ያንን ነበር የተመለከትኩት። መደባ መጣላቱም አላቃተኝም በወቅቱ። ልጆቹም ነበሩ፣ ልጆቹን ከለከልኩኝ። ዛ በቃ ሰው መጣ፣ ጎረቤት መጣ። አንቺም ልክ አይደለሽም፣ ወደ ቤት ሽጂ ተባለች። ወደ ቤት ሄደች። በቃ እኛም ቤት ተቀመጥን። እንግዲህ ውጤቱ ከደረሰ በሶስተኛው ቀን ውጤቱ ደረሰ። ያኔ ፖሊስ መረጃ ይዞ መጥቶ ታሰረ። ልጁ ወደ እስር ቤት ሄደ። ሽምግልና አሉ። ያው እንግዲህ ከዚህ በኋላ ህግ ነው የሚፈታው አልኩኝ። የመጡትንም ሽማግሌዎች እናንተን አከብራለሁ፣ ግን ጉዳዩ የህግ ነው። ምክንያቱም አዎ እኔ በሽምግልና የሚፈታ ጉዳይ አይደለም ሲጀመር ማለቴ ነው። ጉዳት አለ። ዛሬ ምንም አባብለን በሽምግልና የምናልፈው ነገር ስላልሆነ ቀጥታ በህግ ነው የተሄደው። ያው ህግ ላይ ስንደርስ ደግሞ እንግዲህ በታሰረ በዘጠነኛው ቀን የዋስ መብት አያስከለክለውም በሚል በ30,000 ብር በዋስ እንዲፈታ ተደረገ። ከዛም በኋላ እንግዲህ 8 ወር ነው የተከራከር ነው 8 ወር ተከራከርን። ምስክሮችም በትክክል መስክረናል። የሐኪም ወረቀት ከጋንዲ ከጥቁር አንበሳ የመሰንጠቅ አደጋ አለብህ ተብሎ በትኗል በመቀመጫዋ ላይ ማለት ነው ነው የቀረበው። የሁለት ሐኪም ቤት ማስረጃ አለ። እሷ በትክክል ከፖሊስ ጣቢያ ከሆስፒታል ጀምሮ እስከ ፍርድ ቤት ድረስ ልጅቷ በትክክል ምስክር ቃሏን ሰጥታለች። ከ13 ዓመት በታች ያሉት ህጻናትን ምንም ደጋግመ ብትጠይቃቸው እውነት ነው የሚያወሩት እና ምስክር ሰጥታለች። እኛም ደግሞ የሰማነውን ምስክሮች በትክክል አቅርበናል፣ ሰምተናል። እንግዲህ 8 ወር ተከራከርን። በ8ኛው ወር ላይ ምስክር ይምጣ የእሱ መከላከያ ይቅረብ ተብሎ መከላከያ አቀረበ። እዛ የእሱ መከላከያዎች በትክክል ስለመሰከሩ ክሱ እሱን አይመለከተውም። ድርጊቱ ልጅቷ ላይ ተፈጽሟል፣ ግን ሌላም ሰው ሊሆን ይችላል፣ እሱን ግን አይመለከትም በሚል በነጻ ተሰናበተ። በመጀመሪያው ፍርድ ማለት ነው። ከዛም በኋላ እንግዲህ አቃቢ ህግ እንደገና ሌላ ክስ ይግባኝ ከፈተ። አቃቢ ህግ ነው የሚከሰው ከፈተ። 11 እና 12ኛ ችሎት ላይ ፍርድ ቤት ተከፈተ። እዛ ሲደርስ ጥፋተኛ ነው ተብሎ ክሱ ያስኬዳል። ልጅቷ ላይ ተፈጽሟል፣ ስለዚህ መታሰር አለበት ተብሎ ወደ ማረሚያ ቤት ገባ። በአንድ ወር ነው የታሰረው። አንድ ወር ታሰረ። እንደገና ዳኙ አሁንም በቃ ለእነሱ ነበረ ዳኞቹ በጣም የምትመለከታቸው። ማቅለያ የሚሆን ነገር ከቀበሌ አጽፋቸው አምጡ፣ እናትየውን ታስቀርባታለች፣ ስኳር በሽተኛ ነኝ ትላታለች፣ እንደዚህ ትላት አስገቢ ወረቀትሽን አስገቢ ነው የምትላት። እዛው ዳኛ ቆመን ማለት ነው፣ ዳኛዋ ማለት ነው። እንደገና እሱን ደግሞ ከንትን ከቀበሌ ለሶስት ምስክር የሀሰት ማለት ነው። እንግዲህ 16 ዓመት ከሆነው እንዴት ነው ከሰላምና ከጸጥታ ጋር አብሮ የሚሰራው? አብሮ ይሰራል ተባለ። ከቀበሌው ጋር ህብረተሰቡን ያገዛል ተባለ። ህግ አዋቂ ነው ተባለ። ሶስት ምስክሮች በሀሰት መሰከሩለት። የአንድ ማቅለያ ገብቶ የሁለት ዓመት እግድ፣ 1,000 ብር ማስያዣ፣ 200 ብር ለፍርድ ቤቱ ቅጣት እንዲከፍል ተደርጎ 1,000 ብሩ ሁለት ዓመቱ ገደብ ሲያልቅ ተመላሽ ይሆናል ተብሎ በሁለት ዓመት ገደብ ተለቀቀ። የሚገርም ነው። የህግ ማወቅ ቀበሌ መስራት ምንድን ነው የሚያገናኘው ከዚህ ጋር ማለት ምንም ያህል
ማቅለያ ሲጀምር 16 አመቱ ነው እንዳልሽው በዛ አድሚው አይደለም አሁን ባለንበት ሁኔታ 20 አመት 30 አመት ሆኖት በዛ መጠን ቀበሌ ውስጥ ተከፍሎት ካልሆነ በስተቀር የሚሰራ ሰው ብዙ አይደለም የለም ማለታችን አይደለም ግን ምናልባት የጉን አግባብ አናቂ ሆናል እንጂ ይሄ እኔ ተገቢ ነው ብዬ አላስብም ምን እንደሚያገናኙ አላቅም እዚች ልጅ አካላዊ ስነ ልቦናዊ ጉዳት የሚተካ አይደለም ምንም አይገናኝም ከዛም በኋላ አቃቤ ህግ ነው ይግባኝ የሚለው እንግዲህ የምትሄደው ሰበር ላይ ነው ሰበር ላይ ከዛ ደረጃ አላቸው ገደቡ አንድ ወር ድረስ ነው አንድ ወር ከሆነ ገደብ ይቃጠላል ይግባኝ ጊዜው ያልቃል በአንድ ወር ጊዜ ውስጥ እኔ ያላስገባሁበት የለም እዛው አቃቤ ህጎች 3 ደረጃ አላቸው እነሱ ጋራ 3ቱም ጋ ነው ጉዞ ያስገባሁት ወረቀት በዛ ላይ የሴት ማህበሮችና የሴቶች ህጻናት ከላይ ሁሉ እነሱ ሁሉ አግዘው ነበር እንደሯሯጥና አስገባው እንትኑ ሚገባበት ወረቀቱን ከዛ በፊት የኛ አቃቤ ህግ ማስረጃ የልጄን ማስረጃ ስጪኝ አልኳት ለላንቻ ይገባሽ ማለት አቃቤ ህግ ማለት ነው የኛ አቃቤ ህግ እኔ ለምን እኔ ኮናት ነኝ አልኳት ክሱ የኛ ነው አለች ልጅቷ ደግሞ ልጅ የኔ ልጅ ናት አልኳት ስለማይገባሽ የፈለክሽበት በትጂ ማስረጃ ልሰጥሽ ማለት እኔ ማስረጃውን ማ አገኛለሁ አልኳት ማስረጃ አንድ ማስረጃ ሳይጎል በጄ ይገባል አልኳት ዛምቢ ያለችኝ ከቢሮ ይውጭልኝ አለችኝ አቃቤ ህግ ማለት ነው እወጣለሁ ችግር የለውም ግን አንቺን ቢሮውን የምትለቂበት ዘመን ይመጣል አልኳት አዎ ስለዚህ ችግር የለውም ብያት ወጣው በቃ ከዛ ከሷ ደረጃ 3 ደረጃዎች አሉ የመጨረሻ እነሱ ጋር ሄደህ ነው ጠቅላይ አቃቤ ህግ የምትሄደው እነሱ ጋር 3ቱም ጋር አስገባሉ አንዱ ጋር 15 ቀን ይቆያል አንዱ ጋር 15 ቀን ይቆያል አንዱ ጋር ማለት ነው ስለዚህ ሄደዛ እንኳን ምን እናድርግኛ ታዲያ ምን እናድርግ ነው ያሉኝ እስቲ ከሱን ተመልከቱት ይሄ ምንዝ የሚያዘጋ ፋይል ነው ለሰበር መቅረብ የሚችል ፋይል ነው እዛ ይሄ ምንም የለም ምላሽ ፈልጋለሁ ላቸዋለሁ ምላሽ ከፈለሽ ጠብቂ ይሉኛል እኔ ማስረጃውን አንድ ማስረጃ ሳይጎለኝ ማስረጃውን በጀስከፖርት አንድ ማስረጃ ማለት ነው እንኳን አይደለም ምስክርነት የተሰጠበት ማስረጃ ሳይቀር ያንዳንዱ ማስረጃ ጀለ ያለ ያንዳንዱ ማለት ነው አንድ የጎደለ ነገር የለው ያን ማስረጃ አስገባው በጀ ይዣለሁ ከዛ መጨረሻ ላይ ሲደርስ ጠቅላይ አቃቤ ህግ ከሊንተን ያለው እዚ ወይዘሮ አዳንሽ ነበረች በዛን ሰዓት አዎ ከዛ አስገባው እሷ ጋር ማንንም ያደርስ ይሄላ የሷ ማማካሪ ነኝ አለ እሷም ጋር እኔ እሷ ጋር መቅረብ መፈልገው ስለው አይ እሷ ጋር ወደኔ ነው የምትመራው ስለዚህ እኔ መመልከት እችላለሁ አለ አየው ደብ አነበበው ምን ላድርግ አለ ምንድነው ምን ይደረግ አለ አንብበው አልኩት አነበብኩት ፍርዱ ትክክል ነው አለኝ ትክክል ነው አልኩት አዎ ግን አልኩት አሁን በዚህ ሰሞን በሞተር ሳይክል ሁሉ ሊገጫት ነበር ሰው ነው ከአስፋልት ላይ ጎትቶ ያወጣት እንዴ ታዲያ ለእናንተ ብለን በየሜዳው ካሜራ እንትከል እንዴ አለኝ ለእናንተ ብለን ለኛ ብለን አልኩት አዎ ያሳዝናል አልኩት የተቀመጥክበት ወንበር አይደለም ካሜራ ህይወትህን የሚያስተክል ነው ካንተ ግን አልጠብቅም ይሄንን አልኩት ከዛ አይደለም ወዘሮ ራሂል እንደሱ ለማለት አይደለም እኔም ልጆች አሉኝ አለ ያንተ ልጅ ቢሆንማ እንደኔ በየቦታው አታለቅስም አልኩት ህግ ጋር ማትደርስም ግንባሩን በጥይት ብለህ ነው የምትገላገለው በድፍረት ነው የምናገር አልኩት ምክንያቱም እኔ ጫማ ውስጥ አንተ ስለሌለህበት አልኩት ከዛ ምንም መልስም አልሰጠኝ ቢያስብ ምንም ቢል ይችላል እያለቀስኩ ነበር ከቢሮ ወጣሁት ወዘሮ አዳንሽ ጋር ማቅረቤን ብለው አላቀርብም አለኝ ከዛ ወዴት ትሄዳለህ እንግዲህ ጠቅላይ ሚኒስቴር ቢሮም ይጃለው እሳቸውም ጋር ሲሄድ ከታች ነው የመለሱኝ እኔ እሳቸውን ማግኘት ነው የምፈልገው ቃብይን ማግኘት እፈልጋለሁ እዛ ማን ያስገባሃል መልሷል ከዛም በኋላ እንግዲህ ያልደረስንበት ያልሄድንበት የለም ያው ፍትህ እንግዲህ እዚህ ጋር ነው የቆመው ስለዚህ አሁን በዚሁ ነው የቀረው አዎ በቃ በዚሁ ቀረ እንግዲህ ያው የመጨረሻ ምንም አማራጭ ስለሌለ
ያው ልክ ነው ዛቻ አለ ገብቷል ነበረ ከቤተሰብም እድሜ ለብራችንም ነበረ ልክ ነው አስለቀቅነው እንግዲህ ይሆናል በግልጽ የሆነ ነገር የለም ግን እድሜ ለብሬ የሚባል ነገር ስለነበረ ልክ ነው ምልህ ማም ነው እንደዛ ነው ህጉ ካልደገፈ ዳኛ ካልተረዳ ሴት ዳኛ በጣም እንደውም ወንዶች ይሻላሉና ሴቶች በጣም ነው የሚጨክኑት እነቴ ነውና ፍቱ ላይ ስትሄድ ካንድም ሁለት ዳኛ እንዴት አይነት ስሜት እንደተሰማቸው አላቀም እነት እኔ የድሜ ልክ ጻጻት ይሆንባቸዋል ብዬ ነው ማስበው ምክንያቱም ምንም አንተ እንዴት መከላከያ ቀርቦለታል እናትየውን በሞተር ሳይክል በማስተያ ነው ሞተር ሳይክል እየነዳ ነው የሚያስተዳድረው በጣም እኮ ምለ ሞተር ሳይክል አይደለም ቢሽክሌት እየነዳ ነው ነው መስከረነት የሰጠውትና እሱ ሞተር ሳይክል ያለው ልጅ ነው ሞተር ሳይክል ሲነዳ 18 አመት ካሉ ነው እንዴት ነው መንጃ ፈቃድ ማውጣት የሚችለው እድሜ ምርመራ መደረግ ነበረበት እነሱ ባቀረቡት ነው ዳኞቹ ይሄዱት መስከሮቹ ከመስከር በፊት ይመላሉ ይገዘታሉ አዎ ማሉ ተገዘቱ ጻፍ ቅዱስ አዎ አዎ ሽምጥጣር አዎ ጓደኞቹ ናቸው ሽምጥጥ ቀበሌም ያሉት እንደዛው ቀበሌም የመሰከሩት ሴቶች ናቸው ሶስት ሴቶች ናቸው አዎ ይነዳል ቤተሰቡን ያስተዳድራል ከብረተሰቡ ማለም እኮ የሚሰራው ነገር የለም ቢሰራስ እንደውም እኮ ህግ አዋቂ ስትሆን እኮ ህጉ ጠበቀ ነው ማለት ያለበት በርግጥ ህግ አለማወቅ ከጥፋተኝነት አያድንህም ግን ህግ ደግሞ ስታቅ ነገሮችን ህብረተሰብን የሚያግስ ከሆነ ህብረተሰቡ ጋር አብሮ የሚሰራ ከሆነ ለምን እንደዚህ አይነት ወንጀሎች ተገኘ? ሲጀምር እሱ የሚያገናኘው ነገር አይደለም። ህግ ያወቀ ከሆነማ እንደውም እሱም ላይ ነው አይደል ማማስ ያለበት እንዳልሽው ህግን አለማወቅ ከተጠያቂነት አያድንም። ግን ደግሞ በህዋህነት ነው ምናምን ብለው እነሱ ማቅለያ የህግ አግባብ ሊኖራቸው ይችላል ዝም ብለን እንደው እንደ ጨዋ ሰው ስናስም ማለት ነው። ያ ግን ከዚህ ጋር የሚያገናኘው ነገር የለም። ከዛ በኋላ እንዴት ነች እሷ ስነርቦ ነው ያው እንግዲህ ከዛም በኋላ በጣም ብዙ ጉዳት አለ ምልህ ራስ የምትጎዳበት ነገር አለ ቤተሰብህ ባንድ ጊዜ ቁስሉ አይደለም በተለይ እኔ በጣም ነበረ ብዙ ምልህ ይወረድኩት ብዙ ነገሮች ነው የሚሆነው ምክንያቱም ህጉም ካላገዘህ ብዙ ነገር ከሆነ ራስ ነው የምትጎዳውና እኔ በጣም ተጎድቼ ነበር ከዛም እንደሚሆነ ያው ወድ ቀጥታ ወደ ዝማንልም ሸዊት ነበረች እሷ ናት ወደዛ ወደ መምር ደረጃ ጋ የላከችኝ ከዛ ያው መምር ደረጃ ጋ እንደወጣው ያው ሚዲያ ላይ ነው ቀጥታ የኛ ዩቲዩብ የሚባል ላይ እዛ ላይ ነበር ቀረጻው የተከሄደው ከዛ በቃ ያው እነሱም የሚያረጉትን ነገር ድጋፍ ምንም ከኔም አልተለዩም ለመምር ደረጃ አልተለዩም በ ባይመሩም ቢሆን ለሰው ብዙ በቃ ብዙ እንትኖች ያደረጉልን እነሱ ናቸው ካይመሯችን ጀምረው ብዙ ነው በቃ ማለት አለንኛ ከዛ በኋላ ነው አንቺ ማሙ ሙሉ ለሙሉ ወደዚህ አይለት ስንቅስቃሴው በኔም ቃልሽ በቃ ከዛ በኋላ ነው እኔ ከዛ በፊት ምንድነው አይነት ነገር ማቀጭ አላቅም በኔም እንደዚህ ደርሳል ብዬ ማስብ ያላቅም በምንም ተአምር አስብ ያላቅም እንዴት አስባለሁ ግን እንደዚህ ሲደርስብ ደግሞ ተዳፍኖ መቅረት የለበትም ሰው ማወቅ አለበት ወላጅ ልጆቹን መጠበቅ አለበት ማንንም ይሁን ማንንም ህግ ጋር ማቅረብ አለበት ህጉ ደግሞ መሻሻል አለበት ህጉ ይበለጠ በጣም መሻሻል እንዳለበት ነው እኔ ማምነው ማለት ነው እውነት ነው ህጉ መሻሻል አለበት አሁን በጥሩ ሁኔታ ነው ያለችው አሁን እንዴት ነች ትምህርቷን እየተማረች ነው አዎ ስነ ልቦናዋ ጥሩ ነው ጥሩ ነው አይደል ጥሩ ነው አዎ እንግዲህ ትልቅ ነገር ነው አሁን አንቺም ያደረክሽልሽ ሁነት ለማውራት ማለት ነው ያው እኔም ያደረክሽው ነገር ምስጋና የማጠቃለይ ላይ ብል ነው የሚሻለው ግን እንደው ከዚህ ጋር ተያይዞ አሁን አንቺ በቃ በኔ ይብቃ አሁን እንዲህ ያለው ነገር ያደረገው ሰው ቤተሰቦች ነበሩ ማፈር የሚገባቸው ካሳ ምናምን ተብሉ ሁሉ ነበር ግን በልጅ ካሳ ይበላ ምክንያቱም ካሳ አይደለም ያስፈልጋ ህግ ቅጣት ነው የሚያስፈልገው ነገም ያውም ገብቷል ብር ያለው በብሩ ሊጠቀም ማለት ነው ስለዚህ እኔ እንደዚህ አይነት ነገር አልፈልግም ነው ያልኩት በቃ ምንም አያስፈልግም ህጉ ጨርሷል ህጉ ዘጋው አይደል በቃ ከዚህ በኋላ ፈጣሪ ነው ፍርድ የሚፈርደውና
እንደዛ ነው የሚሆን ያለበት። ብዙ አሁን በገንዘብ በምን በትንሽዬ ነገር ዝም እንዲሉ ተጽኖ እየተደረገ ብዙ ቤት ውስጥ የቀሩ አሉና ያ መሆን የለበት። አንድ ችግር መከሰት የለበትም መጠበቅ አለብን። ግን ድንገት ከተከሰተ ግን ችግሩ ምንድነው የሚሆነው? ወደ ህግ ነው መቅረብ ያለበት። ማንንም ይሁን ማንንም ነገሮችን ደብቆ መያዝ የለበትም። ፍለፊት ማውጣት ነው ያለበት። ወላጆችም ደግሞ ልጆቻቸውን መጠበቅ አለባቸው። ነገሮች ክስተት ከተከሰተ ግን ማንንም ምንም መፍራት አያስፈልግ። በቃ ህግ ጋር ነው ይባባሳል መቅረት አለበት። ህጉ ደግሞ አስተማሪ ህግ መሆን አለበት። ምክንያቱም አሁንኛ አዝነን ቁጭ አራት አመት ሙሉ ከውስጥ አይጠፋም ገብቷል። ከኔም ከቤተሰብም ከልጅ ጋር አብሮ የሚቀመጠው ማለት ነው። ግን ይችል ስታድግ ወሪፍ ምንድነው የምትሆኑ? በቀለኛ አትሆኑ? አይሆኑም? ሌሎችስ ምን አይን ጥላቻ አላቸው? ወንዶች ህጉ ላይ ምን አህል ጥላቻ አላቸው? ህጉን ኢትዮጵያ ውስጥ እስካለን ድረስ አሁን ያለው ትውልዶች እኮ ህጉን ማክበር አገራቸው ሞደድ ነው ያለባቸው። ግን አሁን ከህጉ የተነሳ ልጆች ህጉን እየጠሉት ነው አገሩን እየጠሉት ነው ያሉት። ስለዚህ ለምን ለኢትዮጵያ እኮ አስፈልጊ ናቸው ለትውልዱ ለአገሩ አስፈልጊ ናቸው። ነገ ምን መካባቸው ነገ እነኚህ ልጆች ጠቅላይ ሚኒስትር የሚሆኑ ሐኪም የሚሆኑ አገራቸውን የሚያገለግሉ ወገናቸውን የሚያገለግሉ ናቸው። እንደዚህ ግን የሞቱ ይሉ አለኮ ለምሳሌ ሃና የምትባል ልጅ እንዲሞት አቀርታለች ምል ምን ይሁን ምን ፍርዱን እንኳን በትክክል ያልሰማ ነው ማለት ነው። እንደዚህ አይነት ክስተት ተከስቶ ሲሞቱ አዝነን ሲጎዱ አዝነን ለትንሽ ጊዜ ነው ሆካታ የሚኖረው ማለት ትንሽ ጊዜ ነው ሁሉም ይሯሯጣው። አሁን ያን የኮሮና ጊዜ አርቲስቶችም በጣም እግዚአብሔር ይስጣቸው እነሱ ብቻ አይደሉም ገብቷል ለህዝብ ለሀገራቸው እነሱ ብቻ ነበሩ በዚህ ጉዳይ ላይ ሲረባረቡ ወገንን ሲረዱ እኛን ሲረዱ የነበሩ እነሱ ብቻ ናቸው እኔ ያየዋቸው ማለት ነው። ግን ከነሱ ጀርባስ ብዙ ወገኖች አሉ። ውጭ ብዙ ወገኖች አሉ። እዚህ ብዙ ወገኖች አሉ። ብዙ ባለ ስልጣኖች አሉ። ህጉን ማሻሻል የሚችሉ ይሄ ነገር መቅረት አለበት። ዋስ ለምንድን ነው የሚፈቀደው? እኔ በጣም ነው ማዝነው በዋስ የተነሳ። በዛን ደግሞ በፊት የሰው ነበር የሚሆኑ ቤቴ ማስያዝ ዋስትና ማስያዝ ማለት ነውና በሰው ነበር በፊት ትልልቅ ነገር እንደ ዋስትና ሊሆን የሚችለው ማለት። አሁን ግን የብር ሆኗል። ብር በቃ በብር ማንንም ሰው ማንንም ምንም አድርጎ መፈታት ይችላል። በብር ተይዘው ሊጠፉ አይችሉ ሊቀርቡ ይችላሉ። እስከ መቼ ነው በብር አገራችን ፍትህ በብር ሊሆን የሚችለው? ስለዚህ እኔ አሁንም ቢሆን ምጮህ ለመንግስት ባለ ስልጣኖችን ማለት ለውጥን የሚያመጣ መንግስት አለ። ያንን መንግስት መርጠን አስቀምጠናል። ወደፊት ደግሞ ህጉም አብሮ እንዲሻሻልልን እንፈልጋለን። ፍትህ እንፈልጋለን። በተለይ ፍትህ እንፈልጋለን። ለህፃናቶች አሁን የሚያስፈልገው ፍትህ ነው። በቃ ሰዎች ይፈራሉ ገብቷል። አንቺ ምን አገኘሽና? እኔ ብዙ ዛቻ ይደርሰብኝ ነበር። እኔ በማላቀው ሰው እኔ በዚህ በመሰራበት ላይ መኪና ይዞ ተከታትሎ ሊገጨኝ የነበረ ሰው ነበር። አዎ በዚህ ጉዳይ ታደስ ማስጠንቀቂያ ይደርሰኝ ነበር። አፈሽ ብዙ ነገሮች ማለት አላቅም። እንግዲህ እኔ ማን ይሁን ማን አላቅም። ግን ይደርሳል ገብቷል። ይመጣልሃል። በሌም ላይ ስትታገል እንዲሁ ይመጣልሃል። ግን እኔ ያ አቆመኝም። እኔ አንድ ህይወት ነው አንድ ነፍስ ነው ያለ ያቆመኝም። ግን ምን አንድ ሰው አንድ ጻል ልጅ ቢያመልጥ አንድ ጻል ልጅ ቢድን አንድ ጻል ልጅ ለሀገሩ ቢኖር ብዙ ነገሮችን ይሳ ስለሚሰራ ማስተላለፍ መፈልገው ፍትህ። እኔ አሁን ፍትህ ቢኖር እንደገና ወደ ኋላ ፋይል የሚታይ ቢሆን በጣም ደስ ይለኛል። በጣም ማለት ነው። አራት አመት ማለት ትላንትና ነው። የትላንትና ፋይል የተዘጋው ነው። ስለዚህ ለምን ሴቶችስ ዳኞችስ በእውነት ለምንድን ነው የማይፈርዱት? በቃ ታይ ተቀመጡት እኮ ሰው እግዚአብሔርን ማየት ያስፈልጋል። ፍርድ ደግሞ መጥፎ ነው። የሐሰት ፍርድ ስትፈርድ ነገ ምን ይሆንብኛል የሚል ነገር ስላለ የነሱ ልጆች ቢሆን የዳኞች ልጆች ቢሆን የአቃቢ ህግ ልጆች ቢሆን የባለ ስልጣን ልጅ ቢሆን አሁን ያልፉታል ዝም ይሉታል? ይሄ ነውና ስንት ሰው ፈርቶ ቤት ቀርቷል መሰለ ስንት ነገር ተደብቆ የቀረ ማለት በማስፈራራት በቃ አንወጣም ተብሎና ብዙ ችግሮች ይከሰታሉ። ስንጠይቃቸው አረ ይቅርብን ማስፈራሪያ እየደረሰን ነው ይቅርብን የሚሉ አሉ። አንዳንዱ ደግሞ እንደዚሁ እንደኔ ገፍቶ ውጪ ድረስ የሚወጣ አለ። እና
ፍትህ ያስፈልጋል ሀገራችን። መልክቴ እኔ በጣም ህጉ በዚህ ነገር ላይ ጥብቅ እርምጃ ነው። አንድ ጊዜ አረብ ሀገር ላይ ቤሩት ላይ ባለፈው የሰማሁት አያቱ እናቱ ናቸው ልጁን የወለዳት ልጅ ነው የደፈረውና የራሱ እናት ናቸው አጋልጠው ሰጡት። ስቅላት ነው የተፈረደበት። ዳግም ሌላ ሰው አያደርገው አደው ግደል አይደለም ይሙቱ አይደለም እነሱም ላይ መሰራት አለበት። እነሱም በተለይኒ ግብረሰዶም የሚጠቀሙ ልጆች ከሌላ ቦታ ጥቃት ደርሶባቸው ነው የካባት ይሆናል ወይ ከወንድም ወይ ከጎር ከሆነ ነገር ደርሶባቸዋል። እነሱም ላይ መሰራት አለበት። አይምሮቹ ወደዛ ነገር እንዳይገባ እነሱንም መከታተል አለበት። እነሱንም ትምህርት መሰጠት አለበት። እነሱንም ማከም ያስፈልጋል። ይገደሉ አይደለም ግን አስተማሪ ፍርድ በቃ ገብቷል። ለምን አሁን ፎቶቸው ይደበቃል? ለምን ይደበቃል? ለምንድን ነው የሚደበቀው? ለምንድን ነው በተለያየ ሚዲያ ላይ ለምንድን ነው ፎቶቸው የማይወጣው? በቃ እነኚህ እንደዚህ አድርገው ነበር ዳግም አያደርጉት። ለሌላ ያስተምራል አይሌላው አያደርግም እታያለው ፍለፊት ብሎ ስለሚል ውጭ ዓለም ላይ እኮ ያንዳንዱ ምልክት አለ ወንጀል ይሰራው ላይ። ይሄ አገራችን ላይ ለምንድን ነው የማይሆነው? የተፈለገ ነገር ሲያደርግ ፊታቸው ተሸፍኖ ነው የሚቀርቡት። ስለዚህ እነሱ መብት በጣም እንዴት እንደሚጠበቅ ነው። ተጎጁ ግን ከዛ በላይ ነው መሆን ያለበት። ስለዚህ ለምንድን ነው ህጉ የሚዳፈነው? ለምንድን ነው በስነ ስርዓት ህጉ በጣም እኔ አዝናለሁ። እነት ባገሬ ህግ አዝናለሁ። ኢትዮኢንፎ ሚዲያ የተለያዩ ማህበራዊ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። ሰብስክራይብ፣ ኮሜንት፣ ሼር በማድረግ ቤተሰብ ሁኑ። እናመሰግናለን።